그곳은 알모든 성, 알모든 즉 나와 알모든 해양용 쓰라들 하는 Thank you.
እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን? ሳምንታዊውን የህብረት ሊግ ዝግጅታችንን ነው ይዘንላችሁ የቀረብነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ነው የምንጋብዛችሁ። እንደሚታወቀው ለአለፉት 15 ቀናት ሀገራችን እጅግ በጣም በመረረ ሀዘን ውስጥ የነበረችበት ጊዜ ነበር። ሀገራችን ብቻ ሳትሆን መላው አፍሪካም መላው የዓለማችን ህዝብም እንዲሁ ያዘነበት ጊዜ ነበር። በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት ምክንያት ማለት ነው። ቀደም ሲል የተከታተላችሁት ዜማም የጠቅላይ ሚኒስትራችንን ህልፈተ ህይወት ተከትሎ በበርካታ አርቲስቶቻችን እጅግ በጣም በርካታ ዜማዎች ተዚመዋል። ቀደም ሲል የተከታተላችሁት ዜማ በአማራ ፖሊስ የተዜመውን ጀግና አይሞትም የተሰኘውን ነበር። እስከ ዝግጅታችን ፍጻሜ ድረስም እንዲሁ ከጠቅላይ ሚኒስትራችን ህልፈተ ህይወት ተከትሎ የተዜሙ ዜማዎችን እንዲሁም ደግሞ ሀገራዊ ዜማዎችን እየጋበዝናችሁ ነው ቆይታችንን የምናደርገው። I'm gonna make it.
የታላቁ ሰው ትልቅ ራእይ ጅምሩቱን ጨርሰ ስሙን በስማድሰ ክብሩን በግብር ከፍ አድርገ ነገ አንተም ለባለተራ ጅምሩቱን ታወርሳለ ከዓለም እስከ ዓለም ከሀገር ጋር እንዳባይ ጅረት ትፈሳለ። ታላቁ ሰው ታላቅ ያደረ አገርኔ ትውልድ መቼም ይተካካል። ምን ጊዜም ሀገር ብቻ ናት ቋሚ ዘላቂ ኗሪ። የህብረት ሪዝ ግዝታችን አሁንም እንደቀጠለ ነው። ተመልካቾቻችን በማስከተል ያዘጋጀንላችሁ ዜማ ፓፓስ ሚዝ የፍራንክ ሲናትራን ማይዌ የተሰኘውን ዜማ ከጠቅላይ ሚኒስትራችን ሞት ጋር በማያያዝ ተጫውቶታል። የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም ጠቅላይ ሚኒስትራችን በአለም አቀፍ ግንኙነት ቆይታቸው የተነሷቸውን ፎቶግራፎች በማሰባሰብ እንደሚከተለው አቀናብሮታል። እንድትከታተሉት እንጋብዛለን። ከፓፓስ ሚዝ ዜማ በኋላ ደግሞ የታገል ሰይፉን ግጥም ነው የምናስከትለው። መልካም ቆይታ ይሁንላችሁ። መልስናዊ one of the great leaders of our time, your hopes and dreams for the betterment of Ethiopia should not go unnoticed. And now the end is near, and so I'll face the final curtain. My friends, I'll say it clear, I'll state my case, of which I'm certain. I've lived a life that's full, I've traveled each and every highway, but oh, much more than this, I did it my regrets, I have a few, but then again, too few to mention. I did what I had to do, and I saw it through without exception. I planned me charted course along the streets and along the byways, but oh, much more than this, I did it my way. Yes, there were times I'm sure you knew, when I bit off more than I could chew, but through it all, when there was down, I ate it up and spit it out. The record shows I took the blows and did it and cried. I've had my share of losing, and now as the tears subside, I find it all oh so amusing to think I did all that, and not to say, not in a shy way, but oh, oh no, not me, I did it my way. For what is a man? What has he got?
ስንቶች ተቆላሽተው ካረንቋው ዘቀጡ ስንቶች ተወናብደው ከጎዳናው ወጡ ጥቂቶች ቆራጦች ያልተንበረከክ ነው ነገልፍን ሆናለን ታሪክ ምስክር ነው ፈጠን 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 ባንድ ልብሮጥን ባንድ ጫማ ረግጥን የተጓዝን ለታ በሃከረሽ ደስታ በመትርሽ መለምለም የሚለምን የለም እንደ ፀሐይ አብሪ ያልጠራ ቀን ጠራ ያልተቻለ ቻለ እያቀጣጠለ ፍቅርን እንደነዳጅ የገበሬ ወዳጅ የጥበብ ጓደኛ የወፍ ብላተኛ ያ ብሩህ ልቦና ብርኒንጎ ያውና ነይና ፍረጂ እና ተረጂ ነይ ተመልከች እንጂ ልጅ ሆይ ነይ ስልሽ ለሱ ነው ይኸውልሽ ከልጅነት እድሜ እስካሁን መድከሜ ላንቺም ላከላቴ ድንቁርናሽ ሞቴ እድገትሽ ህይወቴ ብልጽግናሽ ህልሜ ዋ ጀግናው ወንድሜ ሳተናው ብርኒንጎ ህመምን ዋጥ አርጎ የሆድን ሆድ ቁርጠት ለርሱ ቅድሚያ መስጠት ከሁሉም ይቀድመው ቀኔም የጨለመው የዘመኔ ጀንበር ልጄ ለሱ ነበር ልፋቴ ጧት ማታ የእጅሽን ሰላምታ ከፍ አርገሽ አሳዩ ሰላም ላንተ በዩ ሰላም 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 አሁን ባርፋል ጠላም ወዮ ጉድ ዘንድሮ በመድራስ ጀምሮ በሰማይ በረረ ለወጣት የኖረ የሴቶች ጠበቃ አይመለስም በቃ ምን ብትወዘውዢው ሸሽገሽ ላትዢው ጋርደሽ ላታድኚ እንግዲህ ተጽናኚ ተሸክፎ ጓዙ አባ መላ ብዙ የዘመኑ መላ በጥላሁን ጥላ በዋለልኝ ውሎ እንደ ብረት ግሎ ለቀለጠው አለት ጧፋ በራንለት ብርሃኑ እንዳይጨልም ጀግናዬን ልሸልም ጀግናም ብሆን ግና እዚህ ቆማልና የጀግኖቹ ጀግና ይገባል ለሱማ በትራክተር ጎማ ትራክ ለቀየረ ዙር እያከረረ መንገድ እያቀና ከፊት ቀደመና በእድገት ጎዳና በአገር አቋራጩ እንዴት ብዬ ልጩ ዋይ ዋይ ጥምቆራጩ ዋይ ዋይ ካጣን ያን አስተዋይ ካልመለሰህምባ ሟ ሰላም ግባ ነፍስ ወደ ፈጣሪ ስጋም ካፈር ቀሪ መንፈስ ብቻ ሌላ የልቧ ሳይሞላ ከቷ ታርፈምና እንሮጣለን ገና በሰጠን ጎዳና የሱን ቀሪ ጉዞ ደህነት ተይዞ የለም በገላጋይ የማዘኑ ድንጋይ እንዳይሆን የማዘን አደራውን ይዘን ካሮጥን እንደሱ አታርፍም መንፈሱ ህልሙ እስኪሆን እውን ሰጡት ነጠላውን መብረሩ ነውና ብርኒንጎ ጀግና መለስ ዜናዊ በህይወት ዘመን በነበረበት ወቅት በርካታ ስራዎችን ሰርተው ነው ያለፉት። በሀገራችን ብቻ ሳይሆን በመላው ዓለምም የለውጥ አራማጅ መሪ እንደነበሩ በርካቶች በተለይም ደግሞ በቀብር ስነ ስርዓታቸው እዚህ አዲስ አበባ የተገኙ የተለያዩ ሀገር መሪዎች፣ ዲፕሎማቶች እንዲሁም ደግሞ እሳቸውን በቅርበት የሚያውቋቸው የተለያዩ ግለሰቦች ገልጸዋል። የኢትዮጵያ ህዝብም የእሳቸውን ራዕይ ለማሳካት ቃል እየገባ ይገኛል። ይህንንም ቃላችንን ተግባራዊ እንደምናደርገው እርግጠኛ ነኝ። ጠቅላይ ሚኒስትር መለስ ዜናዊ ከጀመሯቸው ስራዎችና ፍጻሜውን ሳያዩት ካለፉበት ስራዎች መካከል የታላቁ የህዳሴ ግድብ አንዱ ነው። በዚህ ላይ ከተዜሙ ዜማዎች መካከል ቁጭትን በስክስታ የተሰኘውን ዜማ ለዛሬ አዘጋጅተንላችኋል። ከዛ በኋላ ደግሞ የእሳቸውን ህልፈተ ህይወት ተከትሎ ከተገጠሙ ግጥሞች መካከል በሃይማኖት አለሙ የተነበበውን ግጥም እናስከትላለን። መልካም ጊዜ ይሁንላችሁ። እስኪ ዲያስፖራ ሰብሰብ በልና ልክ
አትንካፋይ ወደ ሀገር ግባ። Yeah.
ምስጢር አባይ የውሃ ሰዓት ህብረቃል ህዝበይ ሆይ ወንዝህን ገድብ እንባህም አብሮ ይደርቃል ፈገግታ ይሉት ብርሃን ከሐዘን ኩሬህ ይፈልቃል ለትውልድ ይህን ራእይ ከልቦናው የቀመረ ግድብ እንስራ ያለው ራሱ ግድብ ነበረ እንባችን የትም እንዳይፈስ ከዘመናት ብሶታችን የወኔ ሻማ ለኩሶ አይደርሱም ካሉብን አድማስ ኑ ያለን ራሱ ደርሶ የልዩነት ጅረት ጥሶ መገናኛ ያዋቀረ የመሻገር ፋና ወጊ ይሄ ሰው ድልድይ ነበረ በተራራ ሸንተረሩ ሜዳ አቋርጦ ጫካ ጥሶ እብሪተኛ ያለት ቁልል በጽናት ደማሚት ደምሶ እንደ ቀስተ ደመና በድንግል ምድር ገጽ ላይ ጽኑ መንገድን ያኖረ መንገድን ንስራ አለ እንጂ ይሄ ሰው መንገድ ነበረ አይበቁም ባሉን ፊት ቆሞ ለአመታት ብቃት የሆነን ጥቁር ክርታሳችን ላይ በብርሃኑ የከተበን ዓለም ፊት በኩራት ቆሞ ገድል አርጎ አነበበን ታሪክ የላቸውም ላሉ ትናንትናን እያስታወሰ ነጋችንን የተለመ ተኝተን በምንቃዥበት ሕያው ዘፀአት ያለመ እንደ ሸማኔ መወርወሪያ ከታች ላይ ኅብር ሊሸምን የጽናት መቁጠሪያ ይዞ እድገትን ከቀን ሲለምን የት ናቸው በተባልንበት የት እንዳለን ይነገረን ታሪካችንን ነጋሪ ነበልባል ልሳን ነበረ ሥራ በለበሰ ቃል አዲስ ነገን ያበሰረ ታሪክ እንስራ አለ እንጂ ይሄ ሰው ታሪክ ነበረ ነበረ ማለት ቀፈፈኝ ዋኔ እኮ እንደ ሩቅ ተረት ተረት ነበረ ልንል ቀን መጣ አገር ሰው ነው ያለንን ሰው አገር እንደ ቀልድ አጣ አገር ማለት ሰው ነው ብሎ ለአገሬው የነገረ ስለ አገር ቆመ አልነው እንጂ ይሄ ሰው አገር ነበረ ትናንት ስለ ነጻነት በየበረሃው የናቅነው እንደ ምናምንቴ ትቢያ እንደ ራሙቻ ያየነው ዛሬስ ሞትን ፈራ ነው ግን ይሄ ሞት ምንድን ነው አምባገነን ጥላት ቢሆን እስካፍንጫው የታጠቀ አገርን ካገሬው መሃል እንዲደፍሮ ባልነጠቀ ወይ ወራሪ ጠላት ቢሆን ድንበራችንን የጣሰ ሐዘን በጥቁር ዙፋኑ ልባችን ላይ ባልነገሰ የመጨረሻዋን ትንፋስ ያለንን ሁሉ ሰውተን ይሄ ሰው አገር ነውና ስለ አገር ሁሉንም ትተን ነበረን ነበር ባረድ ነው ግን ይሄ ሞት ምንድን ነው ወደ ዘመመበት ዘመን ወደ ነፈሰው ነፍሰን የኛ ምንለው ስናጣ ካነሱት እንኳን አንሰን ወደ ውስጣችን እውነት ይሄ ሰው ነው የመለሰን ይናገር የህቶች ልሳን ከማጀት ልጓም ተፈቶ በአደባባይ እልል ያለው እኩልነትን ደርቦ ሰው ከዋለበት የዋለው ይናገር ይሄ ሰው ማን ነው እናቶች ባንደበታቸው ስለ ትናንት ይናገሩ በወለደ አንጀታቸው ስለ ዛሬ መስክሩ ከዛ ከግፍ ጸሊም ዘመን ያብራካቸውን ክፋይ በግፍ ከሚነጥቃቸው ጓደኞቹን እየመራ ማን ነበር የታደጋቸው ዛሬ ስለ እናቶች ትንሣኤ ነጋሪትን ያስጎሸመ ማን ነበር ህመማቸውን በአደባባይ የታመመ እናቶች በር ላይ ቁሞ ከሞት የተሟገተ አትሞቱም ያለው አብሳሪ በእውነት ይሄ ሰው ሞተ ወጣቱ የዘመን ቀኝ እጅ የአገር ተስፋ ብረቱ ቃል መሪውን አምኖ ሲከተል እንኳንስ ያው ጠላቱ ግዑዝ አለት ይጨነቃል ተራራን እንደ ስጋጃ ንዶ መንገድ ላይ ያነጠፈ መሪውን ድልድይ አድርጎ ጨለማ ዘመን ያለፈ ባናሳፍርህም ቃሉ ተማጽኖን የመለሰው ወጣቱ እስቲ ይናገር በእውነት ሙቷል ይሄ ሰው አገርን መውደድ በሥራ መሥዋዕትነት በፍቅር ጋሻችን ጽኑ ዓላማ ጠመንጃችን ትንታግ ብዕር ሕዳሴያችን የእድገት ፀሐይ መክሊታችን ንጹሕ ዕውቀት የጐሪጥ ያዩንን ሁሉ በኩራት የምናይበት
ድፍን አፍሪካ ወንድማማች ያለ በደላችን የተቀጣን ያልወሰድነውን ከፋዮች ምን ሆናችሁ የሚል ያጣን ማንም ትንሣኤ አይሆነንም እኛ ውበ ኅብረት ጋር ወጣን በዚህ የምክር ዘንጉ ጨለማችንን የገመሰው ድፍን አፍሪካ ይናገር በእውነት ሙቷል ይሄ ሰው ቅዳሴው ሰማዩን ይሙላው አዛኑ ለሶላት ይጥራ አገርህ አገሬ ትደግ ካንተም ከኔም አምላክ ጋራ ያሻህንነት ተከተል በወደድከው ቋንቋ አውራ የአባቶች ትምህርት ይኑር ፍቅር ምድሩን ይቀድሰው የእኩልነትን ህብስት ሁሉም እኩል ይቋደሰው ኑ የሐሳብ ማዕድ ይሙላ ብዙህነት በአገር ይስፈን ያሰብነውን እንናገር የልዩነት የሐሳብ ፍልጥ በባንዲራ ልጥ ይታሰር ወንድማማቾች አንጋጭ ሕዝባችን በችሎት ይሄን የእብድ ገላጋይ ባዕድ ድንጋይ አቀባይ አይለየን የአንድነት ብር ክንዳችን ይፈርጥም በእኛው አምሮ ሰላማችን ከእኛ ተርፎ ይፍሰስ ወንዞቻችንን ተሻግሮ የጥንት የጠዋት ክብራችንን በትግላችንን መልሰው የዚህ የራእይ መሪ በእውነት ሞቷል ይሄ ሰው ሲፈስ ከኖረ እሳት ዳር ስለምን ብርድ ይጨርሰን እስከ መቼ በጨለማ ተደናብረን ተጨናብሰን ለብድር ፊት ቢያዞሩብን ድንቡሎ ምጽዋት ቢነሱን እፊታቸው ተገትረን እንዳለፈ ቀን ቢረሱን ትናንት ለነጻነቱ ውድ ሕይወቱን የገበረ ሕዝቤ አሳፍረኝ ጥንትም አኩሪ ነበረ የማይደፈርን ልደፍር ጋሻ የሆነኝ ወኔ ዓለም ፊት የምመካበት ጽኑ ክንዴ ነው ወገኔ ብሎ ጽልመታችንን ብሩህ ጽዳል ያለበሰው በእውነት ሞቷል ይሄ ሰው ብሔሮች ውጡ አደባባይ በማጀት አትሳቀቁ እናት አገራችሁን በጭፈራችሁ አድምቁ ከወንድሞቻችሁ ጋር በፍቅር ተደጋገፉ መሪር የመገለል ጽዋን በጽኑ ክንዳችሁ ድፉ ብሎ የምስራችሁን ለድፍን አገር ያወጀ የለያየንን ክፉ ጽልመት በሕገ መንግሥት የዋጀ የእኩልነት ችቦውን ጥግ ድረስ ያደረሰው በእውነት ሙቷል ይሄ ሰው ግን ይሄ ሞት ምንድን ነው አምባገነን ጥላት ቢሆን እስከ አፍንጫው የታጠቀ አገርን ከአገሬው መሃል እንዲደፍሮ ባልነጠቀ ወይ ወራሪ ጥላት ቢሆን ድንበራችንን የጣሰ ሐዘን በጥቁር ዙፋኑ ልባችን ላይ ባልነገሰ የመጨረሻዋን ትንፋሽ ያለን ሁሉ ሰውተን ይሄ ሰው አገር ነውና ስለ አገር ሁሉንም ትተን ነበረን ነበር ባረግ ነው ግን ሞትም የማይቀርጣ ሰውም የማይቀርሞች ነው ትውልድ ግን ይቀጥላል ስምህን ከሞት አግዝፎ እለፉት ያልከውን ሁሉ ባንተው ጽናት ዛሬም አልፎ ጀግና የጀመረውን በጀግንነት ካስቀጠለ ካለመቆም በላይ ጀብዱ ካለመውደቅ በላይ ጽናት በምድር ምን ታሪክ አለ ከእንግዲህ እንባችን ይድረቅ ልባችን በተስፋ ይጽና ከመጣነው የረዘመ ብሩህ መንገድ አለን ገና የወጣቶች እጅ ይሰቅሰቅ ነብር አየኝ በልድህነት የልዩነት ምንቸት ይውጣ ይግባልን የአንድነት ምንቸት አባት እናቶች በምርቃት ከወጣቶች ጋር ይቁሙ ተኝተው የነበሩቱ ብሩህ ቀስቃሽ ህልም ያለው ሕፃናት ለአገር ትንሣኤ መልካሙን ዕውቀት ይቅሰሙ አገር ማለት ሰው ነው ብሏል እልፍ አላፍ ሰው ዛሬም አለ ጀግና የጀመረውን በጀግንነት ካስቀጠለ እውነት ነው ዛሬም ሰው አለ እውነት ነው ነገም ሰው አለ እንግዲህ ተመልካቾቻችን የዛሬው ህብረት ሬድ ዝግጅታችን ይህን ይመስል ነበር የጠቅላይ ሚኒስትራችንን ራይ ለማሳካት ሁላችንም በተሰማራንበት የሥራ መስክ ጠንክሮ መስራት ይጠበቅብናል ይልኩኝ በተከታዩ የሰለሞን ሀገረ የተሰኘ ዜማ ነው የምንሰናበታችሁ መልካም ሳምንት ይሁንላችሁ
Thank you.